እንግዲህ ዛሬ እዚህ ክፍል ውስጥ የሚፈጠረው ነገር እዚሁ ክፍል ውስጥ ቢቀር ደስ ይለኛል። ብቻሽን ብትሆኝና ብታወሪ ችግር አልነበረው፣ ግን ሁለት ናችሁ። አስባችሁታል? ቢወራ ለሰው ጆሮ ራሱ ይከብዳል። አይወራም። ነገር ጎንጉኝ አቤቴ። አይውልሽ እኔ ቢዝነስ እየሰራው ነው። እሺ አዎ፣ እንዳንቺ ቁጭ ብዬ ጡረት አልጠብቅም። የሚጦራውም እኮ የታደለ ነው። የንጨሽበት ዘይት ባክሽ። እኔ ቢዚ ባልሆን አስጨርስሽ ነበር። አረ ይበዝብዝሽ። ሄደለዛ ሰሚያንቺ ይው ዳማ ልክልሻለሁ። እሺ መቼም የስራው ነገር አይሆንልሽም። ቁማር ነው ጣክፍልሽ። ዳማ ልክልሽ አብደሽ። ይሄን ነገር ከድሮ ጀምሮ እናቋለን ብዬ አስባለሁ። ከድሮ ጀምሮ ይሄ ሰማያዊ ነው። ሰማያዊ ይሁን፣ ሰማያዊ ነው ይሁን። ቀይ ጻፍልኝ፣ ቀይ ጻፍልኝ። ሰማያዊ ቀይ ጻፍ ላይፍን አካርኳት። ሰማያዊ ትገዛለህ፣ ቀይ ይጽፍልሃል፣ ጥቁርም ይጽፋል። ጥቁርም ሞት ሙች ሰማያዊ ቀይዛ ላይፋክ አክለ ምኑ ካሱን ምን ሆነ ነው ሚስትህን የፈታሃት ስንለው፣ እረ እኔ ወዳት ነበረ። ያው የሰርጋችን ፎቶ አልበም እያየሁኝ የዛን ያላትን መልካየው አሁን ያላትን መልካየው ትዳር ዘጋኝ። እሺ ካሰች ደግሞ ምን ሆነሽ ነው አንቺ ደግሞ የፈታሽው? እኔ ያው በጣም ወደው ድምጽ ሽንቀን። እሺ ኡፍ፣ እስቲ ተወኝ በእናትህ። እኔ በጣም ወደው ነበር። አንድ ቀን ቀልድ ሲነግረው ማለት ነው፣ ልክ ስስቅ የሆነ ንፍጥ ወጥቶ ገባ። ዘጋኝ፣ ቋቀረኝ። አሁን ራሱ አቶ ቲክቶክ ዛሬ የተፖስቱ ቪዲዮዎች ነበሩ። የመጀመሪያው አንዲት ልጅ እየደነሰች ፖስታለች። ዳንሷ ብዙም ጥሩም አይደለችም። ምን ይሄን ያደረገችው? አጠራ ቫይራል ነው ይታይ። እሺ፣ ሌላ ደግሞ አንድ ልጅ ስዕል ስሎ በጣም ብዙ ሰዓት ነው የፈጀበት። ቆንጆ ስዕል ስሎ ፖስቷል። ኖ ይታይ ፍሎ። እሺ፣ በመቀጠል ደግሞ ሶስተኛ ደግሞ አንድ ቫይን ቀይሮ ወደ ሀገርኛ ቀይሮ ወደ እኛ አምጥቶ በጣም ክሬቲቭ የሆነ ልጅ የፖስተው አስቂኝ ቪዲዮ አለ። ለሞራሉ አንድ ቴንኬ ይታይለት እና ኮሜንት ላይ ያው ኮፒራይት እያሉ ይንጫጩበት። እሺ፣ ሌላ ደግሞ አንዲት ፊልም አክትረስ ናትኝ ዝም ብላ ቁጭ ብላ ቪዲዮ ለቃለች። ጸጉር ቤት ነው መሰለኝ። ዋው ናይስ። ይታይ ቫይራል ነው። ያምራል። ፎሎወሮችም ጨምርለት። ይጨምርለት። እሺ። በነገራችን ላይ አንዳንድ ቲክቶከሮች ሻዶ ባንድ ታደርጋቸው ጠግበዋል። ይደረጉ? አዎ። እሺ፣ ይደረጋል። እሺ። አንተ ሳሚ! እሺ፣ ደግሞ አሁን እሺ። አቤት። ተከተለኝ። ምንድን ነው ቀው ላይ ላጠብከው እንዴ? አረ የታጠበ እኮ ነው ቀው። ስታጥብ አላየሁም። ይሄ ሊታጠብም ላይታጠብም ይችላል። እንዴት አውቃለሁ? የታጠበ ቀን ታጥብ እስካላየሁ ታጥበዋለህ። ወይ በቆሻሻ እጄ ነካሁት። አጥረው በቃ አላጥብም እንደው
ታም የሆንከው ከዚህ ጀርባ ያለችው አንድ ችግር እንስታለች ሁሌ ቢሆን ጀርባ አለች ከሷ ደሞ ሌላ ወደ ሌላ ሲት ደሞ እንድጠጋ ያረገች ሁለተኛው ሽማ ያለች ዋው ደስ ይላል ደሞ ሶስተኛው ሽማ ያለች በጣም ባገር አቀፍ ደረጃ ባለማቀፍ ደረጃ ደሞ ስኬታማ እንደሆነ ያረብ ይሰዎች እነሱ ናቸው አስባችሁታ አምስት ቢሆኑ እንዴት ውጤታማ እንደሆነ እኔ ባጭሩ ማለት የምፈልገው ለምን ነው ጃሚሻ ላይ ሰብስክራይብ የማታደርጉ? ሰብስክራይብ ማድረግ ቀላል ነው። ሁሉም ያውቃል አዲስ ነገር አይደለም። ቀላል ነው። የኢትዮጵያ ሕዝብ እኮ ለ27 አመት ለኛ ሰብስክራይብ አድርጎ ነበር፣ ላይክ ያደርገ ነበር፣ ጻዩ መንግስት ይለ ነበር። አሁን እኮ ነው ባለቀ ሰዓት ላይ ሎግ አውት ያደረገብን የጨለማው ዘመን ብለው የተናገረ። ስለዚህ ሁላችንም ቢሆን በሶሻል ሚዲያ ላይ ከመንሰዳደ ለጃሚሾ ላይ ጉብና ሰብስክራይብ ካደረጋችሁ በኋላ አንድ ላይ ዘና እንበል በወንድማማችነትና በሰላም ጨርሻለሁ። ሰላም እድላይት ብራን ነኝ። ይህ ሀበሻ ቲክቶክ ዜና ነው። አበሻ ቲክቶክ ዜና በዚህ ሳምንት ውስጥ አዳዲስ ነገር ብለን ያሰብናቸው ነገሮች ወደ እናንተ ይዘንላችሁ ቀርበናል። በመጀመሪያ በአበሻ ቲክቶክ ዘንድ በጣም ታዋቂ የሆነችው እና ሳቂቷ በሊፕሲንግ የምናቃት ቲክቶከር ዩቲና 200 ሺህ ፎሎወር ማግኘቷን አይተናል። በዚህም ሳምንት 200 ሺህ ፎሎወር ማግኘቷን በማስመልከት ሁለት የተለያዩ ሴሌብሬሽኖች አድርጋለች። አንደኛው በላይዋ ላይ አበሻ ልብሷን እንደለበሰች ውሃ መድፋት ሲሆን፣ ሁለተኛው ደግሞ መሃል አስፋልት ላይ አና ማስተዋወሻዋን እያነበበች ውሃን ጎንጨት እያለች ጎርደድ እያለች መቀመጣ አይተናል። ዩቲናስ በአበሻ ቲክቶክ ዜናና በኔ ስም እንኳን ደስ ያለሽ። በአበሻ ቲክቶክ ዜና ስፖርት በዚህ ሳምንት ይዘንላችሁ የቀረብነው አንድ ቪዲዮ ሲሆን ይህም ቪዲዮ ማይክ 456 ለወንዶች ባይሴፕ ወይም የእጅ ጡንቻ እንዴት ማውጣት እንደሚችሉ የሚያሳይ አዲስ ቪዲዮ ሲሆን ይህንን ቪዲዮ ለእናንተ ይሆናል ለእናንተ ይጠቅማል ብለን ስላሰብን ጎ ቼክ ኢት አውት ማለን። በኔና በአበሻ ቲክቶክ ዜና ስም መልካም ሳምንት። ኦሊዮ ነው አለምና ተነሽለት እንግዲህ ሆ በእናሱ ሊቀና ነገር ነው የሚያወሩ ሊፕስቲክ ነገር ነው የሚያወሩ አዛገ አኒ መንገድ ላይ ቻችሁ ኮኔ ደውልኩ ስልክ ታነሳለች ወይስ አታነሳም ብዬ ማለት ነው። አልሰማሁትም። ጧት ጆሮሽን ሳታጸጂ ነው ያወጣሽ? ምን አይነት ጆሮ? በቀን ሁለቴ ጆሮሽን አጽጂ። ይሄ አሁን ነው ስምትቻለሽ። እዚያ አካባቢ ድርዮች ስላሉ ነው አይደለ? እንዳያስቸግሯት ወገቧን በደንብ ያስቆ። ጠበቅ አድርጓ፣ በደንብ ጠበቅ አድርጓ። እውነት አንተ ጥሩ ሰው ነህ። ስላወቅ ደስ ይለኛል። ነይ ቢል ባላ ሁለት ባልዲው ስንት ባልዲው ሀ እንደሚስማው ፈልጋችሁ አይደል? እኔ ባለፈው ሞክሬው ነበር ሁለት ባልዲው ሀ ነው። ግን መሞከር ከፈለጋችሁ ሞክሩት እና ስንት ባልዲ እንደያዘላችሁ ትነግሩኛላችሁ። ይቅርታ አቋረጥኳችሁ። አኒ በቃ በኋላ እንገናኛለን። እኔ ቀና ሰው ዛሬ ማመነች ጋር ሞኝ አይደለች። ምስቴ ማልከኝታ ጋበሉት ሁሉ እስተለነሷ አረዛጋ በነካ እስነለመኛ